አሰላሙ አሌይኩም ወረሕመቱላ ወበረካቱ የተከበራችሁ የቢላል ሚዲያ ተከታታዮቻችን የቢላል የመረጃ ሰዓታችን ተጀምሯል ከመረጃዎቹ ጋር አብሬያችሁ ቆየው ከመላው የስቱዲዮ ባልደርቦቼ ጋር ሙሐመድ ንጉስ አብዱ ነኝ በቀድሚያ ዜና ኢትዮጵያ የታላቁ የህዳሴ ግድብ ውሃ ሙሊት መጀመሯን በይፋ አረጋገጠች እውነተኛ ህብረ ብሔራዊ ፌዴራላዊ ስርዓትና ጠንካራ ሀገራዊ አንድነት የማይዋጥላቸው የግለሰቦች ስብስብ የለውጥ ጮራ ለማጨለም ሌተቀን እየሰራ እንደሚገኝ የትግራይ ብልጽግና ፓርቲ አስታወቀ የኢሚግሬሽን ዜግነትና ወሳይ ኩነት ኤጀንሲ ፓስፖርትን ጨምሮ ሌሎች ሙሉ አገልግሎቶችን መስጠት ሊጀመረ እንደሆነ ተገለጸ እነዚህና መሰል መረጃዎች ይዘን ቀርበናል አብራችሁን ቆዩ የታላቁ የኢትዮጵያ ዳሴ ግድብ የውሃ ሙሊት መጀመሩን የውሃ መስኖና ኤነርጂ ሚኒስትር አስታውቋል የታላቁ ዳሴ ግድብ የውሃ ሙሊት የግድቡን ተፈጥሯዊ የግንባታ ሂደት በመጠበቅ መልኩ እየተከናወነ መሆኑን የውሃና መስኖ ኢነርጂ ዶክተር ኢንጂነር ስለሺ በቀለ ለኢቲቪ ተናግረዋል ከዚህ ጋር ተያይዞም አሁን ላይ ግድቡን በተመለከተ በሳተላይት የሚታዩ ምስሎች ትክክለኛ መሆናቸው ነው ሚኒስትሩም የገለጹት ኢትዮጵያ በህዳሴው ግድብ ዙሪያ የምታደርገው ድርድር የአሁኑን ትውልድ ብቻ ሳይሆን የመጪውን ትውልድ ጥቅም በሚያስጠብቅ መልክ የሚደረግ እንደሆነ ዶክተር ኢንጂነር ስለሺ በቀለም ገልጸዋል በህዳሴው ግድብ ዙሪያ ኢትዮጵያ ሱዳንና ግብፅን ጨምሮ ከኬንያ ዲሞክራቲክ ሪፐብሊክ ኮንጎ ማሊ ማዳጋስካር ና ደቡ አፍሪካ የተውጣጡ 11 ባለሙያዎችን የተሳተፉበት ውይይትም ተካሂዷል ሚኒስትሩ በውይይቱ በተወሰኑ ነጥቦች ላይ መግባባት ላይ መድረሱም አስረድተዋል የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ፓስፖርትን ጨምሮ ሌሎች ሙሉ አገልግሎቶችን መስጠት ሊጀምር ነው ኤጀንሲው በኮሮና ወረርሽኝ ምክንያት ሙሉ በሙሉ አገልግሎትን ለመስጠት ያልተቻለበት ሁኔታ በመፈጠሩ አስገዳጅ ከሆኑ ማስረጃዎች ውጭ የፓስፖርት አገልግሎቱን ተደራሽ ማድረግ አልተቻለም ብሏል የፓስፖርት አገልግሎቱ ሙሉ በሙሉ መስጠት ተጀምሮ የነበረ ቢሆንም በኮሮና ቫይረስ ሳቢያ በተቋሙ የሚ የሚሰጠው የፓስፖርት አገልግሎት ላልተወሰነ ጊዜ ተቋርጦ መቆየቱም ይታወሳል ነገር ግን በዚህ ሁኔታ ውስጥ አስገዳጅ ጉዞ ለሚያስፈልጋቸው አካላት አገልግሎት ሲሰጥም ቆይቷል የትምህርት የጤና የስራና የሌሎች አስገዳጅ ጉዞዎችን ብቻ የፓስፖርት አገልግሎትን በመስጠት ላይ የሚገኘው ተቋሙ በቀጣይ ሙሉ በሙሉ አገልግሎት መስጠት የሚያስፈልግበት ሁኔታ በመፈጠሩ በቅርቡ በሙሉ አቅም ወደ ስራ ለመግባትም ታቀደዋል የቱኒዚያው ጠቅላይ ሚኒስትር ስልጣን ለቀቁ የቱኒዚያው ጠቅላይ ሚኒስትር የመልቀቂያ ደብዳቤ ለፕሬዚዳንት ካይሰይድ ማስገባታቸውን ሮይተርስ ምንጮችን ጠቅሶ ዘግቧል ጠቅላይ ሚኒስትሩ የመልቀቂያ ደብዳቤ ለማስገባት የተገደዱበት በፓርቲያቸው ጥምረት ስር የሚገኘው ትልቁ ፓርቲ እምነት ማጣቱን ከገለጸ በኋላ ነው ፕሬዚዳንት ሰይድ ምትክ መሾም የአንድ ሳምንት ጊዜ ያላቸው መሆኑም የተገለጸ ሲሆን ፕሬዝዳንቱ አዲስ መንግስት ለመሾም የሁለት ወር ጊዜ እንዳላቸውም ተናግረዋል ፕሬዚዳንቱ ይህን ለፓርላማ ማቅረብ ግድ የሚላቸው ሲሆን ፓርላማው በመከፋፈሉ ምክንያት ችግር ይገጥማቸዋል ተብሎም ይጠበቃል በናይጄሪያ የመጀመሪያው ሴት ተዋጊ ሄሊኮፕተር አብራሪ መሞቷ ተነገረ የናይጄሪያ አየር ኃይል እንዳሳወቀው ፓይለቷ በደረሰባት የመኪና አደጋ ነው ህይወቷ ያለፈው አሮትሊ ህይወቷ ያለፈው በትላንትናው እለት ሲሆን አደጋውም የደረሰባት ካዱና በተባለ ግዛት በሚገኘው የጦር ሰፈር መሆኑም ተገልጿል አደጋው መቼ እንደደረሰባት ግን የተባለ ነገር የለም አሮትሊ የአየር ኃይሉን የተቀላቀለችውም ከሶስት አመት በፊት መሆኑንም ተነግሯል ፓይለቷ በአየር ኃይሉ አጭር ጊዜ ቆይተዋል በርካታ አስተዋጽኦም አበርክታለች በተለይም በሰሜናዊ ግዛት የታጠቁ ሽፍታዎችን ለመከላከል እንዲሁም በኒጀር ግዛትም የነበሩ ወንጀሎችን ለመግታት በተካሄደው ዘመቻ አይኪ ከፍተኛ ሚናን የተጫወተችው የጦር ሄሊኮፕተር አብራሪ ነበረች በማለትም የናይጄሪያ አየር ኃይል በትዊተር ገጹ ማስፍረዋል በአለም የኮሮና ቫይረስ ወረርሽ ተጠቂዎች ቁጥር 13 ሚሊዮን 716414 መድረሱን ጆንስ ሆፕኪንስ ዩኒቨርሲቲ መረጃ ያመላክታል መረጃው ከኮሮና ቫይረስ 587 587317 በላይ ለሚሆኑ ሰዎች ሞት ምክንያት መሆኑም ጠቅሷል እንዲሁም 8 ሚሊዮን 171278 በላይ ሰዎች ማገግመዋል በአሜሪካ ብቻ የኮሮና ቫይረስ ተጥቂዎች ቁጥር 3617474 በላይ የደረሰ ሲሆን መቶ አርባ ሺ አንድ መቶ ስልሳ ሰዎች ደግሞ ህይወታቸው ማጥተዋል ሌላኛዋ በኮሮና ቫይረስ ከፍተኛ የሞት መጠን እያስተናገደች ያለችው ደቡብ አሜሪካዊቷ ሀገር ብራዚል 7አት 523 በላይ ሞት አስመዝግባለች የተጠቂዎች ቁጥርም 1 ሚሊየን 97909ም ደርሷል ቫይረሱም በአፍሪካም ከፍተኛ ቁጥር እያስቆጠረ ሲሆን ግብፅም 84843 ሰዎች የተጠቁባት ሲሆን 467 ሰዎች ህይወታቸው ማጥተዋል ናይጄሪያም በሁለተኛ ደረጃ ከፍተኛው ቁጥርም ይዛለች በተያያዘም በሀገራችን ኢትዮጵያ የሟቾች ቁጥር እንዲሁም የተጠቂዎች ቁጥርም እያሻቀበም ይገኛል የተጠቂዎች ቁጥር 8475 የደረሰ ሲሆን 148 ሰዎች ደግሞ ህይወታቸውም አልፏል የአሜሪካ ኩባንያ ያመረተው የኮቪድ-19 ክትባት የመጨረሻ የሙከራ ደረጃ ላይ መድረሱን ቢቢሲ ዘግቧል የአሜሪካ የባዮቴክኖሎጂ ኩባንያ ሞደርን የኮቪድ-19 ክትባት በሰዎች ላይ ለመሞከር ወደሚያስችል የመጨረሻ ደረጃ የሙከራ ሂደት በሐምሌ ወር መጨረሻ ላይ እንደሚገባም አስታውቋል ኩባንያው በሙከራው 30 ሰዎችን ለማሳተፍም እንዳለመም ገልጿል thank mm -hmm. you የዓለም ህዝብ ቁጥር ከ50 ዓመታት በኋላ እየቀነሰ እንደሚመጣ አንድ ጥናት አመላክቷል የዓለም ህዝብ ቁጥር እንደ ኤሮፓውያኑ አቆጣጠር በ 264 ወደ 97 ቢሊዮን ከፍ ሊል እንደሚችል ና ከዚያ በኋላ በምት ዓመቱ መጨረሻ በ1 ቢሊዮን ያህል ቀንሶ 88 ቢሊዮን እንደሚሆን የዋሽንግተን ዩኒቨርሲቲ ተመራማሪዎችም ገልጸዋል እንደ ኤሮያን አጣጠር በ2100 የዓለማችን 183 ሀገራት ያሁኑን የህዝብ ቁጥር እድገት ለማስቀጠል የሚያስችል የወሊድ መጠን አይኖራቸውም ይላል ጥናቱ በአሁኑ የዓለም የወሊድ መጠን በአማካይ አንዲት ሴት አንድ ልጅ እንደምትወልድም ያመላክታል ቢሊዮነሮቹ ኤሎን መስክ ጆፍ ቤዞስ እና ቢልጌትስ በመረጃ መንታፊዎች በትዊተር ላይ በተደረገ የቢትኮይን ማጭበርበር ትኩረት ውስጥ ከገቡ አሜሪካውያን ባለሀብቶች መካከል እንደሆኑ ተገልጿል የባራክ ኦባማ ጆ ባይደን እና ካኒን ዌስት ይፋዊ አካውንቶችም በክሪፕቶ ከረንሲ እንዲለግሱም ጠይቀዋል ሁሉም ሰው እንደለገሰ ይጠይቀኛል የሚለው የጌትስ አካውንት ነው 1 ዶላር ልከልኛል 20 ዶላር አለው ይህ ከተፈጠረ በኋላም በትዊተር በጣም ከባዱ ቀን ነው ይህ በመከሰቱ በጣም አዝነናል ያሉትም የትዊተር አለቃ ጃክ ዶርሲ ናቸው አክለውም ምርመራ አድርገን የተፈጠረው ነገር ምን እንደሆነ በሚገባ ስንረዳ እናሳውቃለን ብለዋል ዶርሲ ለትንታኔ ወደ ናቸው መረጃዎች እናምራለን እውነተኛ ህብረ ብሔራዊ ፌዴራላዊ ስርዓትና ጠንካራ ሀገራዊ አንድነት የማይዋጥላቸው የግለሰቦች ስብስብ የለውጥ ጮራ ለማጨለም ለየተቀን እየሰራ እንደሚገኝ የትግራይ ብልጽግና ፓርቲ አስታውቋል ኢብራሂም አባተ እንደሚከተለው ያቀርበዋል እውነተኛ ህብረ ብሔራዊ ፌዴራላዊ ስርዓትና ጥንካራ ሀገራዊ እንድነት የማይዋጥላቸው የግለሰቦች ስብስብ የለውጥ ጮራውን ለማጨለም ሌት ቀን እየሰራ እንደሚገኝ የትግራይ ብልጽግና ፓርቲ አስታውቋል በወቅታዊ ጉዳይ ላይ የትግራይ ብልጽግና ፓርቲ መግለጫም ሰጥቷል ይህ ትልቅ ተስፋ የፈነጠቀውና ሰፊ የህዝብ ድጋፍ ያልተለየው ታሪካዊ ለውጥ የህዝቦች እኩልነት የዘጎች ፍትሐዊነት ተጠቃሚነት እንደሚያስቀጥል ፓርቲው ገልጧል ይህ ከንቱ መፍጨርጨራቸው ከውጭ ኃይሎች ሳይቀር በመመሳጠር ሀገር የማተራመስ ና ህዝብ ለህዝብ የማጋጨት እኩ ዓላማ እያነገበ መሆኑ የጉዳዩን ክብደትና አሳሳቢነት ከፍ ያደርጓል ይላል መግለጫውም ከነዚህ በተሻለ ሀሳብና የፖለቲካ ውድድር የተሸነፉና ሀገር የማመስና ህዝብ የማጋጨት ሴራ የተሸሸጉ ኃይሎች አንዱ የሆነው የህወት ቡድን ነው ያለው መግለጫው ተራ ሽንፈት በቅቢጸ ተስፋ ጠብ ና ታሪክ ቅር በማይለው ሰፊ የሰብዊ መብት ጥሰት ተግባር ላይ ተሰማርቶ በትግራይ ህዝብ ላይ መጠነ ሰፊ የቀቢጸ ተስፋ ግፍ እየፈጸመ ይገኛል ሲል መግለጫው ይጠቁማል ህወት በዚህ ተግባሩም በክልል አማራጭ ሀሳብ እንዳይፈጠር የማድረግ እጅግ ኋላ የቀረበ አስተሳሰብ ና ተግባር የለውጥ ኃይሎች ናቸው ያላቸው ዜጎችና ቤተሰቦቻቸውን የተለያዩ ስሞች በመለጠፍ ና በየስብሰባው እንዲሸማቀቁ የማድረግ ተግባር ላይ ይገኛል ብሏል ፓርቲው በመግለጫውም የዜጎች በሰላም ና በነጻነት የመኖር መብታቸውን በመቀማት ከተከራዩበት የግለሰብ ቤት ሳይቀር በተከታታይ እንዲባረሩ የማድረግ በግፌ ማሰር ድብደባ ና ከኑሯቸውን ከንግድ ስራቸው እንዲፈናቀሉ በማድረግ ከዚህ በባሰም ከትውልድ አካባቢያቸው ባህል ለቀው እንዲወጡ በማድረግ የሰብአዊ መብት ጥሰቶችን ህዋት በትግራይ ህዝብ ላይ እየፈጸመ ስለመሆኑም ፓርቲው በመግለጫው አስታውቋል ና መላ ኢትዮጵያውያን ያለውን የንቀት መጠን የሚያሳይ መልኩ በጎጥና በስሙላ ምርጫ ስልጣኑን በማራዘም የትግራይን ህዝብ ለባሰ ጭቆናና ብዝበዛ ኢትዮጵያ ሀገራችን ደግሞ ለግጭትና ልቄት አጭቷታል ያለው መግለጫው ይህም የአፈን አገዛዙ ለማስቀጠል እንጂ ለትግራይ ህዝብም የሚጠቅም አጀንዳ ኑሮት አይደለም ይህንንም የትግራይ ህዝብ መላ ኢትዮጵያንም የምረዱት ሀቅ ነው ብለዋል ስለዚህም የህዋትን የግብ ስራዎች ለመክታት መንግስት የጀምረው ህግ የማስከበርና ፍትህ የማንገስ ወሳኝ ሀገራዊ ስራ አጠናክሮ እንዲገፋበትና የትግራይ ህዝብ እየደረሰበት ካለው አፈ ናና ከባድ የሰብዊ መብት ጥሰትና ውንብድና የመከላከል ኃላፊነት አበክረው እንዲከውን ፓርቲው ጥሪውን አቅርቧል የትግራይ ህዝብ በተለይ ወጣቱ በጊዜዊ ጫናና ማስፈራሪያ ሳይደናገጥ ለደረስንበት ጊዜና የለውጥ ምዕራፍ ፍጹም የማይመጥነውን የህዋት ኋላ ስርዓት በቃይ በማለት ድምፁን እንዲያሰማና ሰብአዊና ዲሞክራሲያዊ መብቶቻቸውን እንዲያስከብሩ ሲል ፓርቲው አሳስቧል የትግራይ ህዝብ በታሪኩ ለኢትዮጵያ ባበረከተው ጉልህ አስተዋጽኦና ለህዝብ እኩልነት ፍትሀዊ ተጠቃሚነት በከፈለው ከባድ መስዋዕትነት ልክ እንዲከበርና ተጠቃሚ እንዲ አሁን አዲሱ ትውልድ የተሻለ መጻ ና ዘላቂ ሀገራዊ ተጠቃሚነትን እንዲቀዳጅ ትግሉን እንዲያቀጣጥል ፓርቲው ጠይቋል ይህ ህዝባዊ ለውጥ እውን እንዲሆንም የትግራይ ብልጽግና ፓርቲ ከህዝባችን ጎን ቁመን የሚጠበቅብንን ቀዳሚ ግዳጅ ሁሉ ለመወጣት ዝግጁ መሆናችንን ስንገልጽ በታላቅ ህዝባዊ ኩራትና በትግል ጽናት ታጅበን መሆኑን እንገልጻለን ሲል የትግራይ ብልጽግና ፓርቲ በመግለጫው አስታውቋል ሞባይል ስልኮቻቸው በስፓይዌር የታነጹ ሁለት የካታላን የነፃነት እንቅስቃሴ አባላት በቀድሞ የስፔን ብሔራዊ የስለላ ማዕከል ላይ ህጋዊ እርምጃ መውሰድ አለበት አሉ ፈቲያኗር ታቀርበዋለች ይህ ማስታወቂያ በጋርዲያን እና በኤልፓይስ የጋራ ምርመራ ከተደረገ በኋላ የካታላን ፓርላማ አፈ ጉባኤ ሮጀር ቶሬቶ እና የቀድሞ የውጭ ጉዳይ ሚኒስተር ኤርነስ ማርጋል ቢያንስ አራት የነጻነት ተሟጋቾች እስራኤል ውስጥ ያሰፈሯቸውን የስለላ መሳሪያዎችን በመጠቀም ያነጣጠረ ጥቃት እንዳስከተለ ገልጸዋል ወንጀለኞችን ለመከታተል ለመንግስት ብቻ ነው የሚሸጠውም ሲሉ ተችተዋል ቶሬንታር የስፔን መንግስት በፖለቲካ ተቃዋሚዎቻቸው ላይ የቆሸሸ ጦርነት ማረጋገጫ ነው ብሏል ማርጋርም አላማው እንደተደረገበት ማወቁ ምንም ሁሉም ያስደንቅም ሀሙስ ቀን ሁለቱ የካታሎኒያን ፓርቲ የፓርቲ ነጻ አውጪ በሪፐብሊክ የፓርላማ አባላት ባለፈው አመት ስልኮቻቸው በተነደፉበት በኒ ች አይ ሀላፊ በሆነው ፊሊክስ ሳንሮልድን ላይ የህግ አቤቱታ እንደሚያቀርቡም ተናግረዋል የተከሰቱት ድርጊቶች በወንጀል ህግ ማለትም ባልተፈቀደ ጣልቃ ገብነት ና በኮምፒውተር የመዘዋወር ወንጀል ወይም ህገ በሆነ ወንጀል የተከሰሱ ናቸው በማለት ቶሬንተር ና ጋር ጥፋተኞቹ ከእስር ፍርዶች ጋር የተጣረሱ ናቸው ብለዋል ምንም እንኳን የሀገር ውስጥ ጉዳይ ሚኒስትሩ ውድቅ ቢሆኑም የስፔን የስለ ሌላ አገልግሎት ከእስራኤላውያኑ የኤስኤስ ቡድን ስፓይዌሮች በመግዛት ከወጣ በኋላ በሮልድ ላይ እርምጃ ለመውሰድ ወስነዋል ብለዋል ሚኒስትሩ በዚህ ሳምንት መጀመሪያ ላይ ለጋርዲያን ና ለኤልፓይስ በሰጡት መግለጫ የአገር ውስጥ ጉዳይ ሚኒስተርም ሆነ ብሔራዊ ፖሊስ የጋርዲያን ሲቪል ይህን ፕሮግራም ከሰራው ኩባንያ ጋር ምንም አይነት ግንኙነት አልነበራቸውም በአገልግሎቶቹ በጭራሽ ውል አልያዙም ብለዋል የመንግስት ደህንነት ኃይሎች ድርጊቶች ጊዜ የሚከናወኑት ለህጉ ከፍተኛ አክብሮት ነው ብለዋል ኤናአይሲ በሰጠው መግለጫ እንዳመለከተው በህግ ስርዓቱ ሙሉ በሙሉ እና ለሚመለከታቸው ህጎች ፍጹም አክብሮት ያለው እና ስራው በስፔን ጠቅላይ ፍርድ ቤት ቁጥጥር ስር እንደዋለ ገልጿል የፔጌስ የስ ስፓይ ዋይርን ስለተጠቀመ ለተጠየቁት ጥያቄዎች መልስ አልሰጡም ሲኤስኤ ቡድን ጠለፋ ሶፍትዌሩን በመቆጣጠር ረገድ ምንም አይነት ሚና እንደሌለው የገለጸ ሲሆን የመንግስት ደንበኞቻቸውም ታርጌት አላማቸውን እንደማያውቁ ገልጸዋል ኩባንያው የሚሰራው በኢንዱስትሪ በሚመራ የአመራር ፖሊሲዎች ስር እንደሆነ ና በሚስጥር ችግሮች ምክንያት የትኞቹን ባለስልጣናት እንደሚጠቀሙ ማረጋገጥ ወይም መካድ አለመቻሉ መቃሉን ገልጿል እንደ ዋትስፕ አንድ ኢሮያን አጣጠር በሚያዚያ ና ባለፈው አመት በጠቅለላው አንድ ሺ መቶ ተጠቃሚዎች በጅምላ ጥቃት የተጠመዱ ሲሆን አሁን በኤንኤስኦ ቡድን ላይ የመልእክት መላላኪያ መተግበሪያ ክስ የመመስረት ጉዳይ ነው እንደ ክሱ ገለጻ ስፔርዌሩ ኢሜይል የጽሁፎች መልእክቶች ና ፎቶግራፎችን ጨምሮ አላማው በሞባይል ስልክ ላይ ለሁሉም ነገር ተደራሽ የሚያደርግ ተጠቃሚ በዋትሳፕ ሶፍትዌር ውስጥ ካለው ተጋላጭነት ተጠቅሟል እንዲሁም የስልክ መቅጃውን ና ካሜራውን ወደ አድማጭ መሳሪያ ሊቀይረው ይችላል ተብሏል የካሊፎርኒያ ኩባንያ በበኩ በኩሉ በህንድ ጋዜጠኞችን በሞሮኮ ውስጥ የሰብአዊ መብት ተሟጓዦችን ዲፕሎማቶችን ና ከፍተኛ የመንግስት ባለስልጣናትን ጨምሮ መቶ የሲቪል ማህበረሰብ አባላት ተጎድተዋል ብለዋል የኤንኤስኦ ቡድን ስፓይዌር አጠቃቀምን በቅርብ የተቆጣጠረ ና በ2019 ጥቃት የደረሰውን የሲቪል ማህበረሰብ አባላትን ለማሳተፍ ከዜጎች ጋር በትብብር የተከታተለው ጆን ስኮት ራፍልቶን ኢላማውን እንዳስጨነቂ ሁኔታ ገልጾታል ወደ ዕለታዊ ቢዝነሳዊ መረጃችን እናመራለን ኢትዮጵያ በተጠናቀቀው በጀት አመት ከማዕድናት የወጭ ንግድ ከ207 ሚሊዮን ዶላር በላይ ገቢ ማግኘቷ ታውቋል ረሄማ ከድር እንደሚከተለው ታቀርበዋለች ወርቅ ከአጠቃላይ ገቢው በ196 ሚሊዮን ዶላር በላይ ገቢ ያስገኘ ሲሆን መንግስት በወርቅ ዋጋ ላይ ያሳለፋቸው ውሳኔዎች ለገቢው መጨመር በምክንያትነት ተጠቅሰዋል ና ነዳጅ ሚኒስቴር የማዕድን ግብይት ስራዎች ብቃት ማረጋገጥ ዳይሬክተር አቶ በትሩ ሀይሌ ለኢዜያ እንደገለጹት በ2012 በጀት ዓመት ከዘርፉ ለማግኘ ከታቀደው ገቢ 260 ሚሊዮን ዶላር በላይ ነው ያም ሆኖ የተገኘው ገቢ ካለፈው አመት 8 ሚሊዮን ዶላር አጠቃላይ ገቢ 159 ሚሊዮን ዶላር በላይ ብልጫ እንዳለው ገልጸዋል ከወርቅ ብቻ የተገኘው ገቢ በ2011 በጀት አመት ከተገኘው ከ30 ሚሊዮን ዶላር የማይበልጥ ገቢ ጋር ሲነጽ ከፍተኛ መሻሻል እንዳለውም ተናግረዋል ለገቢው መጨመር ደግሞ መንግስት የኮሮና ወረርሽን በምጣኔ ሀብት ላይ የሚያስከትለውን መቀዛቀዝ ለመቋቋም በወርቅ ላይ ያደረገው የዋጋ ማስተካከያ ምክንያት በመሆኑ ተጠቅሰዋል በተወሰነ ደረጃ የአገሪቷን ድንበር መዘጋታቸው ተከትሎ የኮንትሮባንድ ንግድ በመቀነሱ ወደ ባንክ የሚገባው የወርቅ መጠን መጨመሩ ሌላው ምክንያት እንደሆኑት አብራርተዋል የወርቅ ዋጋ ማሻሻያ ከተደረገባቸው በኋላ ወደ ብሔራዊ ባንክ የሚመጣው የወርቅ መጠን መጨመሩም አክለዋል ወደ ማህበራዊ መረጃችን ስናመራ ደግሞ የጥንት ሰው ዘር ከ14 ሚሊዮን ዓመት በፊት ከጉማሬ አጥንት ጠርቦ ሲገለገልበት የነበረ መሳሪያ ኢትዮጵያ ውስጥ በኮንሶ መካነም ቀርስ መገኘቱ ተረጋገጠ ፈቲያኗር ተጨማሪ አላት በኢትዮጵያውያን ና ጃፓናውያን ተመራማሪዎች የተገኘው ይህ የጥንት ሰው መገልገያ መሳሪያ በዕድሜው ብዛትና በአሰራር ጥበቡ ከእስካሁን ግኝቶች ሁሉ የላቀ ስለ መሆኑ ተገልጿል በኮንሶ የፓሊዮ አንትሮፖሎጂ የጥናት ቡድን የቅርስ ጥናትና ጥበቃ ባለስልጣን ለኢዜአ በላኩት መግለጫ እንደጠቆሙት ግኝቱ በአሜሪካ ሳይንስ አካዳሚ የጥናት መጽሄት ለህትመት በቅቷል አጥኚዎች እንደሚሉት የሰው ልጅ ከድንጋይ መሳሪያዎችን ሰርቶ መገልገል የጀመረው ከዛሬ ሁለት ነጥብ ስድስት ሚሊዮን አመት ቀደም ብሎ ነው በተለይም ከአንድ ነጥብ ሰባት ሚሊዮን እስከ ሁለት ከመቶ ዓመታት አመታት ባሉት ጊዜያት አሹሊያን የተሰኙ የድንጋይ መገልገያ መሳሪያዎችን ይጠቀም ነበር ሆሞ ኤረክተስ የተሰኘው ጥንታዊ የሰው ዘር ከአንድ ነጥብ ሰባት ሚሊዮን አመት በፊት ጀምሮ በኮንሶ መካነ ቅርስ መሳሪያዎችን ሰርቶ እንደተጠቀመ በጥናት የተረጋገጠ ሲሆን የአሁኑ ግኝትም ከጉማሬ የታፋ ጥንት የተሰራ ስለመሆኑ ተጠቁሟል ርዝመቱ አስራ ሶስት ሴንቲሜትር እንደሆነ የተገለጸው ይህ የመቁረጫ መሳሪያ የተገኘው በኢትዮጵያዊው ዶክተር ዮናስ በየነ ና በጃፓናዊው ዶክተር ጌንሱዋ መሪነት በሁለቱ አገራት አጥኚዎች ትብብር የተዋቀረ የጥናት የተዋቀረ የጥናት ቡድን ነው በኮንሶ መካነ ቅርስ የተገኘው ግኝቱ እስካሁን በአፍሪካም ሆነ በአውሮፓ መካነ ቅርሶች በተደረጉ የአርኪዮሎጂ ጥናቶች ከተገኙ መሳሪያዎች ሁሉ በእድሜው አንጋፋ በጥሩ ሁኔታ ላይ ለዘመናት ተጠብቆ የቆየና የላቀ የአሰራር ጥበብ የታየበት እንደሆነም በመግለጫው ተጠቅሷል ጥንታዊ መሳሪያው ከጉማሪ የላኛው የታፋ ጥንት ስለመሰራቱ ከሌሎች ትልልቅ እንስሳት ጋር በተደረጉ የንጽጽር ጥናቶች መረጋገጡ ተገልጿል በኮንሶ መካነ ቅርስ ከሁለት ሚሊዮን አመት በፊት ጀምሮ ጥንታዊ የሰው ዘር ቅሪቶች አለማችን ረጅም እድሜ ያስቆጠሩ አሹሊያን የተሰኙ የድንጋይ መሳሪያዎች ና የተለያዩ የእንስሳት ቅሪት አካላት ጥናቶች ተደርገዋል በእድሜው አንድ ነጠው አራት ሚሊዮን አመት ያስቆጠረው የአሁኑ ግኝትን ጨምሮ በመካነቅ ቅርሱ የተገኙ በርካታ ሳይንሳዊ ግኝቶች ለህትመት በቅተዋል የተከበራችሁ እና የቢላል ሚዲያ ተከታታዮቻችን የመረጃ ሰዓታችን ይህንን ይመስል ነበር ከመረጃዎቹ ጋር አብሬያችሁ ቆየውት መሀመድ ንጉስ አብዱ ነበርኩኝ ወሰላሙ አሌይኩም ወራህመቱላ ወበረካቱ